Masi materaci, ale materi naci. Na tle zemenu katalucaci, taci ne su kuvertaci. Addis Ababa. ከተማችን አዲስ አበባ ከሁሉም ግንባር ቀደም በመሆን ከ5.7 ቢሊዮን ብር በላይ በመሰብሰብ የግድቡን እውነታነት ማረጋገጥ የቻለች ከተማ ሆናለች። በለውጡ ጉዞ የተሳኩ አያሌ ፕሮጀክቶች መኖራቸውን ብንቆጥራቸው ሰፊ ናቸው። በትምህርት፣ በጤና፣ በስፖርት ዘርፍ ያሳካናቸው ስራዎች እጅግ በጣም ለህብረተሰባችን ተቃሚነት እየተጋን እንደምንገኝ የሚያሳዩ ናቸው። አገራዊ ዓለም አቀፋዊ ፈተናዎች ቢያጋጥሙንም ለፈተናዎች ሳንበረከክ ለውጡን ማስቀጠል የሚያስችሉ ስራዎችን በማከናወን ላይ እንገኛለን። ዛሬም በከተማችን የተወሳሰቡ ችግሮች እና የኑሮ ውድነትና የሥራ ፈላጊ ወጣቶችን ተጠቃሚነት ለማረጋገጥ ከምንም በላይ ሌት ተቀን 24/7 በመስራት የከተማችንን ገጽታ በመቀየር የናሪዎቻችንን ችግሮች በመፍታት እና በማቃለል እንዲሁም ችግሮችን በመቀነስ የጀመረውን ጉዞ አጠናክረን እንቀጥላለን። ሰው ተኮር የሆኑ ፕሮጀክቶችን እያስቀጠልን ከህዝባችን በሚሰጠን ይሁንታና ድጋፍ ሳንተኛ ሌት ተቀን በመስራት የከተማችንን ለውጥ እውን ማድረጋችንን እናስቀጥላለን። ያንድነት ክንዳችን ሁሉ ተያይዞ ይቀጥላል ነገም